ሰላም ሰላም፣ እንዴት ናችሁልኝ? ባላችሁበት ሰላም፣ ጤና፣ ፍቅር ከእናንተ ጋር ይሁን። ለማታውቁኝ አክሊል እባላለሁ። ይሄ ዩቲዩብስ ቻናሌ ነው። ላይክ ኮሜንት በማድረግ ሰብስክራይብ በማድረግ ደግሞ የደወል በተናውን በመካት ሌሎች ቪዲዮዎች ሲለቀቁ እንዲደርሳችሁ ማድረግ ትችላላችሁ። በቀደሙት ቪዲዮዎች ብዙ ነገሮች ለማውራት ሞክሬያለሁ፣ በተለይ ወንዶች ከሴቶች ጋር ስላላቸው ነገር እና ዛሬ ሳስበው አንድ ነገር መጣልኝ። ወንዶች ብዙ ጊዜ ሼፒ የሆነ ሴት ይወዳሉ፣ ሼፒ። ስለዚህ ብዙዎቻችን ደግሞ ያ ነገር የለንም እና እኔ ለራሴ ያንን ነገር ለመምጣት ብዙ ነገር እየሞከርኩ ነው እና ለሁለት ሳምንት የሞከርኩት ነገር አለ እና ያንን ነገር ለእናንተ ላደርሳችሁ መጥቻለሁ። ስለዚህ ቪዲዮን ተከታተሉት፣ አብራችሁን ቆዩ። ስለዚህ የምታረጉትን ነገር ነግራችኋለሁ። ያ የምታረጉት ነገር ነው ምን እንደሆነ አሳያችኋለሁ ማለት ነው። ተከታተሉ። የምናረገው ነገር ምንድን ነው? አንድ ነገር አይቼ ነበረ ዩቲዩብ ላይ በጣም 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 ምርጥ የሆነ ነገር ማለት ነው። ብዙ ጊዜ ሰርች አረጋለሁ እኔ እና ከሌሎች ለመማር ማለት ነው። ስለዚህ ዶክተር ኦዝ ኦ ዜድ ማለት ነው። ዩቲዩብ ላይ ገብታችሁ ቆይ ትችላላችሁ። የእሱን ቪዲዮዎች አይ ነበር እና እዛ ቪዲዮዎች ላይ አንድ ነገር አገኘው። ይህንን ያገኘሁት አፕል ሲንደር ቬንገር ይባላል። ማየት ትችላላችሁ። አፕል ሲንደር ቬንገር ይባላል እና ይህን ነገር መጠቀም ከጀመርኩኝ እኔ አንድ ወር አልፎኛል። ይህ ነገር የምጠቀም እንደምታዩት እያለቀችብኝ ነው። በጣም ደግሞ ርካሽ ናት። 150 ብር ነው የምትሸጠው። ኤኒ ሱፐርማርኬቶች ማግኘት ትችላላችሁ፣ የአሜሪካውን ብራንድ ብላችሁ ማለት ነው። ስለዚህ ይህን ነገር እንዴት ነው የምትጠቀሙት? በሙቅ ውሃ ነው የምትጠቀሙት። ብቻውን ይመራል ማለት ምን ልበላችሁ፣ ይመራል። በቃ በጣም ነው የሚመራው። ብቻው ግን በሙቅ ውሃ አድርጋችሁ ስትጠቀሙት ሜቢ ጣዕም ይኖረዋል ማለት የሆነ የሚያስጠላ ጣዕም ይኖረዋል። ግን ያው ለመቀነስ አይደል፣ ለውበት አይደል። ስለዚህ ጨከን ብለን መጠቀም አለብን። እኔ ግን የማደርገው ነገር ምንድን ነው፣ ትንሽ ያዘ እንዲያደርግልኝ ጣዕሙ ግማሽ ሎሚ ጨምርበታለሁ። ሁለቱ የሞቀ ውሃ በብርጭቆ ከለካ በኋላ ሁለት ብርጭቆ ማለት ነው፣ ሁለት ብርጭቆ ከለካ በኋላ ይህንን አንድ የሾርባ ማንኪያ ጨምርበታለሁ። ከዛ ግማሽ ሎሚ አደርግበታለሁ። ይህንን እሁድ በመጠቀም በጣም የተሻለ ነገር አግኝቻለሁ ማለት ነው። እዚህ ጋር እንደምታዩት የመጀመሪያ የነበረኝና አሁን ያለኝን በሳንቲሜትር ለክቼ አስቀምጬላችኋለሁ። ይህን ማየት ትችላላችሁ። በጣም ውዱ ይጠቅማል። ደግሞ በፎቶ ማስቀምጭልኝ የምትሉ ከሆነ ኮሜንት ላይ ጻፉልኝ። በፎቶ ራሴን አንስቼ አሳያችኋለሁ። ስለተከታተላችሁኝ አመሰግናለሁ። ሌሎች ነገሮችን ከፈለጋችሁ ደግሞ እታች ላይ ወርዳችሁ ማየት ትችላላችሁ። ወዳችኋለሁ። ሰላም ሆኑልኝ።